ውድ የመስከር ቻናል ተመልካቾቻችን እንደምን አላችሁ? ዛሬ የፕሮቴስታንት እምነት በብዛት የሚገኙበትን ሀገራት እናስተዋውቃችኋለን። ለቻናላችን አዳዲስ የሆናችሁ ሰብስክራይብ ማድረጋችሁን አትዘንጉ። በአስረኛ ደረጃ የተቀመጠችው ሀገር ህንድ ስትሆን ካላት የጠቅላላ ህዝብ ብዛት ውስጥ 19 ሚሊዮን የሚሆነው ህዝብ የፕሮቴስታንት እምነት ተከታይ ነው። በዘጠነኛ ደረጃ የምናገኛት ኬንያ ስትሆን ካላት የጠቅላላ ህዝብ ብዛት ውስጥ 84% ክርስቲያን ሲሆን ከዚህ ውስጥ 24 ሚሊዮን የፕሮቴስታንት እምነት ተከታይ ናቸው። በስምንተኛ ደረጃ የምናገኛት ጀርመን ስትሆን ካላት የጠቅላላ ህዝብ ብዛት ውስጥ 63% ክርስቲያን ሲሆን ከዚህ ውስጥ 29 ሚሊዮን የፕሮቴስታንት እምነት ተከታይ ነው። ይህ ብቻ ሳይሆን የፕሮቴስታንት እምነት ጅማሮ ቦታም ይች ሀገር ናት። በሰባተኛ ደረጃ የምናገኛት ዲሞክራቲክ ሪፐብሊክ ኮንጎ ስትሆን ካላት የጠቅላላ የህዝብ ብዛት ውስጥ 95% ክርስቲያን ሲሆን 32 ሚሊዮን የሚሆነው የፕሮቴስታንት እምነት ተከታይ ነው። በስድስተኛ ደረጃ ያለችው ደግሞ ዩናይትድ ኪንግደም ወይም እንግሊዝ ናት። ካላት የጠቅላላ ህዝብ ብዛት ውስጥ 34 ሚሊዮን የፕሮቴስታንት እምነት ተከታይ ናቸው። በአምስተኛ ደረጃ ያለችው ደግሞ ደቡብ አፍሪካ ስትሆን ካላት የጠቅላላ ህዝብ ብዛት ውስጥ 85% ክርስቲያን ሲሆን 37 ሚሊዮን የሚሆነው የፕሮቴስታንት እምነት ተከታይ ናቸው። በአራተኛ ደረጃ ያለችው ደግሞ ብራዚል ናት። ካላት የጠቅላላ ህዝብ ብዛት 90% ክርስቲያን እምነት ተከታይ ሲሆኑ ከዚህ ውስጥ 41 ሚሊዮን የፕሮቴስታንት እምነት ተከታይ ናቸው። በሶስተኛ ደረጃ ያለችው ደግሞ ቻይና ናት። ካላት የጠቅላላ ህዝብ ብዛት ውስጥ 58 ሚሊዮን የፕሮቴስታንት እምነት ተከታይ ሲሆን በአለማችን በከፍተኛ ሁኔታ የፕሮቴስታንት እምነት እያደገባት ያላት ሀገር ናት። በሁለተኛ ደረጃ ናይጄሪያ ስትሆን ካላት የጠቅላላ ህዝብ ብዛት ውስጥ 85 ሚሊዮን ክርስቲያን ሲሆን 60 ሚሊዮን የፕሮቴስታንት እምነት ተከታይ ናቸው። 160 ሚሊዮን የፕሮቴስታንት እምነት ተከታዮችን በመያዝ ቀዳሚ የሆነችው ሀገር አሜሪካ ናት። ይህንን መረጃ ያጠናቀርንላችሁ ከወርልድ አትላስ ዌብሳይት ነው። እስካሁን ከኛ ጋር በመሆናችሁ በጣም እናመሰግናለን።